ወይ ፍንክቺ ያባቱ ልጅ የካሴ ባውቄ ልጅ አርበኛ ዘመነ ካሴ ጀግናችን ነው ሲሉ ዶክተር ደሳለኝ ጫኔ ገለጹ። ዶክተር ደሳለኝ ጫኔ አርበኛ ዘመነ ካሴ ለሐቅ የቆመ አብሮ አደገ ነው ብለዋል። ያማራ ወጣቶች ማህበርና ፋኖ አርበኛ ዘመነ ካሴ እንዲፈታ አስጠንቅቋል። ለመሆኑ ምን አሉ? በዝርዝር እንመለከተዋለን። ያብኑ ዋና ሰው የሱፍ ኢብራሂም አጎብ ዳጆችን ወርፈዋል። አሽከርነት አጋርነት አይደለምም ብለዋል። ለመሆኑ አቶ ዩሱፍ ኢብራሂም አሽከር ያላቸው እነማን ነው? አናን ምላሹን ያስደምጣችኋል። አርቲስት ቴዎድሮስ ካሳሁን እያመመው መጣ በሚለው ዜማ አፍሪካ ቀፍ ሽልማት ሊሸለም ነው። ህዋት ከሰሜን ወሎ ነቅሎ ወጥቷል። ለመሆኑ ህዋት ከሰሜን ወሎ እንዴት ነቅሎ ወጣም? ሃናን ዝርዝሩን ይዞላችሁ ይቀርባል። እስከ ፍጻሜ አብራችሁ ቆዩም። እኔ እውነቱን ስለምረዳም ከካሴ ባውቄ ልጅ ጎን ነኝ ሲሉ ዶክተር ደሳለኝ ጫኔ ተናገሩም። ጀግናው አርሶ አደር ካሴ ባውቄ አልሞ ተኳሽ በሰፈሩ ለሚያልፍ መንገደኛ ሁሉ የድኩላና የሚዳቆ ቋንጣ ሸምጥጦ የሚሰጥ እርጎ እንደ ውሃ ቀርቶ የሚያጠጣ በጠንካራ አርሶ አደርነቱና በአዳኝነቱ ስሙ በቤጫና በመራዊ ከተማ የታወቀ ነበረ። አርበኛ ዘመነ ካሴም የአርሶ አደር ካሴ ባውቄ ልጅ ነው ይላሉ ዶክተር ደሳለኝ ትርክታቸውን ሲጀምሩ። ካሴ ባውቄ በአራሽነቱ በተኳሽነቱም የተከበረና ስመጥር በወረዳው በጀግንነቱ የሚፈከርለት ነበረም። አርሶ አደር ካሴ ባውቄ በልጅነቴ ከማስታውሳቸው ታዋቂ የአካባቢያችን አርሶ አደሮች በተለየ አውቋለሁ ይላሉ ዶክተር ደሳለኝ ጫኔ። ቁመናው አጠርና ቀጠን ያለም ቀልጣፋ አርሶ አደር ቁምጣውን ለብሶ በባዶ እግሩ ፈጠን ፈጠን ብሎ የሚጓዝ ከተከሻው የማትለየዋን አብራሯ አንግቶም በኩራት የሚንጎማለል ልበ ሙሉ አርሶ አደር ነበረም። ልጆቹም አርሶ አደሮች በጀግንነታቸው ተኳሽና ጠንካራም ተማሪዎችን በጉብዝናቸው የሚታወቁ ነበሩም። የዘመነ ካሴ ታላቅ እህት አንደኛ ደረጃ ትምህርት ቤት ላይ አብራኝ የተማረች ከሁሉም ክፍል አንደኛ የምትወጣ ነበረች። ዘሜም ኮከብ ተማሪም የሥነ ጽሑፍና ኪነ ጥበብ ተሰጥኦ ያለው ሁለገብ ኮከብ ተማሪ ነበር ሲሉ ይገልጾታል። የአዲስ አበባና የባህር ዳር ዩኒቨርሲቲ ቲያትር ጥበባት ትምህርት ቤቶች ኮከቦችን ያፈራው የመራዊ ከተማ የመራዊ ኪነ ጥበብ እና አርበኛ ዘመነ ካሴንም ከፍተኛ ተሳትፎና አስተዋጽኦ አድርጎበታል። ዘመነ ካሴ በድምፃዊነት፣ በተወዛዋዥነት፣ በድርሰት ተሳትፎ ያደርግ እንደነበረ ዶክተር ደሳለኝ ጫኔ ከትቧል። ዘመነ ካሴ ከዩኒቨርሲቲ ሲወጣም የአማራ ወጣቶች ማህበር ፕሬዝዳንት፣ ቀጥሎም ገና በወጣትነት እድሜው የዞን መምሪያ ኃላፊ ሆኖ ተሾሙ ነበረ። ዘመነ የዞን መምሪያ ኃላፊ በነበረበት ወቅት ዛሬ አማራን ወክሎ ያሉ አብዛኞቹ ሚኒስትሮች የወረዳና ክፍለ ከተማ ካድሬዎች ነበሩ የሚሉት ዶክተር ደሳለኝ ጫኔ፣ አርበኛ ዘመነ ካሴ ግን ከጥቅምና ከወንበር እምቢ ለጭቆና ብሎ በኤርትራ በረሃዎች ተንከራቷል ይላሉ። ዘሜ የአማራ ሕዝብ በደል ዘልቆ የሚያመው የሀገራችን ፖለቲካ መጎሳቆል እንቅልፍ የሚነሳው ትሁት ሰው ወዳድና አክባሪም ሀቀኛና ጥቅም ቀንጣት ያህል የማያጓጓው አብሮ አደግ ወንድሜ ነው። ሳያውቁ በጥላቻ ጥርሳቸውን የሚነክሱብህ ጥቂቶች ቢኖሩም ማንነትህን የምናውቅ አብሮ አደጎችና በሚሊዮኖች የምንቆጠር የአማራ ወጣት ከጎንህ ነን ሲሉ ዶክተር ደሳለኝ ከአርበኛ ዘመነ ጋር መቼምና እንዴትም እንደሚቆሙ ይፋዊ ማረጋገጫ ሰጥተዋል። የተማረ አንደ በተረቱ አይበገሬው ዘመነ ካሴም የትውልዱ ምልክት ሆኗል። በሌላ መረጃ የአርበኛ ዘመነ ካሴ መታሰር የመንግስትን ተቀባይነት ሙሉ በሙሉ እያሳጣው መሆኑን ታወቀ። በአርበኛ ዘመነ ካሴ እስር ምክንያት ካድሬዎች ጉዳይ ለማስፈጸም ተቸግረናል ብለዋል። ወጣቱ አርሶ አደሩና የመንግስት ሰራተኛው በአርበኛ ዘመነ ካሴ ጉዳይ ተመሳሳይ ጥያቄ ያሉ ዘመነ ይፈታ የሚል ድምፅ እየተስተጋባ ነው። በዘመነ መታሰር አገዛዙም የበለጠ ይከስራል እንጂ አያተርፍም።
ነገር ግን አገዛዙ የዘመነ ደጋፊዎችን ለማሰር ለማዋከብ ለመፈረጅ ለመደብደብ ሙከራ ያደረገ መሆኑን ታውቋል። በውሸት የመንግስት ሚዲያዎች ከዘመነ ካሴ ኪስ 500 ሺህ ብር ተገኘ ብሎም መዘገባቸውና አገዛዙም እንደዚህ አይነት መግለጫ መስጠቱም ለውርደት ዳርጎታል። ቤተክርስቲያንም ጥያቄ አቀርባለች። የባህር ዳር ወጣቶች በየማህበራቸው ለቤተክርስቲያን ማሰሪያም የሰበሰቡት ገንዘብ የአርበኛ ዘመነ ካሴ ነው በማለትም ህገወጥ ገንዘብ ይሰበስባል የሚል ፕሮፓጋንዳን ለመስራት ተሞክሮ ከሽፏል። አሁንም ሳያፍሩ አርበኛ ዘመነ ካሴን ኬላ በማስተዋወልና ህገወጥ ቡድን በማቋቋም የሚለውን ክስ ለማጠናከር አገዛዙ የውሸት ምስክር ግዢ ላይ መሆኑ ታውቋል። ያም ሆነ ይህ ግን ከህፃን እስከ አዋቂው አርበኛ ዘመነ ካሴ ስለነገሰ የትኛውም ሴራ ለመስራት ቢሞክርም የሚሳካለት አይመስልም። በሌላ መረጃም የአማራ ወጣቶች ማህበር በደመጫ አርበኛ ዘመነ ካሴም ሊነጥቀን የተነሳን አካል አንታገስም አለም። የአማራ ህዝብ ምልክት የሆነውን ፋኖ አርበኛ ዘመነ ካሴን እንዳለፉት ጀግኖቻችን ልትንቀሙን ስትቋምጡ መክረማችሁን እንረዳለን ያለው የወጣት ማህበሩም ካድሬዎች ሰከናችሁ አስቡ ብሏል። የአማራ ወጣቶች ማህበር በደመጫ መሰረታዊ ማሳሰቢያዎችን አውጥቷል። አርበኛ ፋኖ ዘመነ ካሴንና ሌሎች ውድ የአማራ ልጆች በአስቸኳይ እንዲፈቱ ሀገር የሚያፈርሱትንና በህዝባችን ላይ ጅምላ ጭፍጨፋ እያወጁብንን ከመታገል ይልቅ ለህዝባችን የቆሙትን ምልክቶቻችንን መሰዋትና ማንገላታት መቆም አለበት ብሏል። ለህዝባችን ተቆርቋሪ የሆናችሁ አመራሮች፣ ባለድርሻ አካላት ህዝባችሁን በማስተባበርም ህልውናችንን እናስቀጥል ያለው ወጣት ማህበሩ መላው የዲያስፖራ አባላት ይህንን ትግል ከአማራ ህዝብ ጎን በመቆም እንድትደግፉና በጋራ ለህዝባችን እንድትቆሙም እንጠይቃለንም ብሏል። አርበኛ ዘመነ ካሴ የአማራን ህዝብ ሴት በመጥራስ እያሰረው የክልሉ መንግስት አምርረን እንቃወዛለን ብሏል። የደመጫ ወጣቶች ወደ ባህር ዳር የዘመነን ችሎት ለመታደም ሲመጡም ሁለት ሰላም ላይ መከልከላቸውም ይታወሳል። የቡሬና የፉን ሰላም ወጣቶችን አደባባይ በመውጣት ዘመን እንዲፈታ እየጠየቁ ሲሆን በአንዳንድ ወጣቶች ላይ እስርና ድብደባ መድረሱም ይታወሳል። ይህን ሀናን ወጣት ግን እስርና ድብደባ ሊያስቆም አይችልም ብለዋል የወጣት ማህበሩም። የባህር ዳር ፋኖም በአርበኛ ዘመነ ካሴ ጉዳይ አቋም የያዘ ሲሆን ዘመነ በአስቸኳይ እንዲፈታም ጠይቋል። በሌላ መረጃም አቶ ዩሱፍ ኢብራሂም በአጋርነት ስም አሽከር የሆኑ አካላት የአማራ ዳ ሆኗል አሉም። ለአቶ ዩሱፍ ኢብራሂም ሀሳብ እያነጋገረ ይገኛል። አስተማማኝ ወገንና ተገን የሌለው እንዲሁም ራሱን ችሎ የማይቆም በፖለቲካ አስተላለፍ ውስጥ የራሱ ፍላጎት ግብና ሚና የሌለው አዳሩንና ተስፋውን በመተው ያሰላለፈ አካል ከተደራጁ ኃይሎች ጋር የሚያደርገው ግንኙነት አጋርነት ሳይሆን አሽከርነት ነው ብለዋል አቶ ዩሱፍ። አቻነት የነጻነት የትብብር ግምት የማይወስድበትና የአንድ አቅጣጫ የድጋፍ ፍሰት ያለበት አጋርነት ሳይሆን አሽከርነት ነው ያለው አቶ ዩሱፍ አሽከሮች የአማራ መጨፍጨፍ እንኳ እየካዱ ነው ብሏል። ለአሽከር የሚታሰብ ክፍያ ዳረጎት የአጋርነት ማስረጃ አይሆንም ያለው አቶ ዩሱፍ በአዳሪዎች ምክንያት የአማራ ጭቆና ተራዝመዋልም ብሏል። ወገኑን ከድቶ ለአሳዳሪ የሚገባ አሽከር ክፉ እንደሚሆን ይታወቃል ያሉት አቶ ዩሱፍ ከቅርብ ጊዜ ወዲህም በወገኖቻችን ላይ የሚፈጸመውን ግፍና ጭፍጨፋ ከመካድ አልፎ ተጎጂዎችን ለመወንጀል እየተሰለፈው አካላት ለዚህ ማሳያ ይሆናሉም ብሏል። ምናልባት ዛሬ ለአሳዳሪ ሀሳብ የልብ ትርታና አስትንፋስ ሲባል ዘወትር ወገናቸውን የሚዘልፉና የሚመዋጭሩ አካላት ነገ አንገታቸውን ቀና አድርገው ለመሄድ እንደማይችሉ መገንዘብ ይኖርባቸዋል። አሽከርነት አጋርነት አይደለም ሲሉ ጽሑፋቸውን ቋይቷል። የአቶ ዩሱፍ ኢብራሂምን ጽሑፍ ከአብን በአጋርነት ስም ለብልጽግና ያደሩትን
እነ በለጠ ሞላና ተከፋይ አክቲቪስቶችን የሚመለከት እንደሆነ ብዙዎች እየተናገሩ ነው። የተነነው አብን ማህተሙ ብቻ እየቀረ ሲሆን እነ ዶክተር ደሳለኝ ጫኔና ክርስቲያን ታደለ ከስራ አስፈጻሚነት ራሳቸውን ሙሉ በሙሉ ሲያገሉ እነ ዮሴፍ ኢብራሂምና ዶክተር ቴዎድሮስ ኃይለ ማርያምን የአብንን ልዑልነት ተቃውሞ ቆመዋል። አሽከሪ የሆኑ ፖለቲከኞችና አክቲቪስቶች ከአማራ መጨፍጨፍና አማራ ወደ አዲስ አበባ አይገባም ከመባሉ በላይ የሚያሳስባቸው የአርበኛ ዘመነ ካሴ የነጻነት ትግል ነው።